ጤና ይስልኝ የማይንሴት ፕሮግራም ተከታታዮች እንኳን ወደ ማይንሴት ቲዩብ በሰላም መጣችው ዛሬ በ 28ምንተኛው ቀን ላይ እንገኛለን መቶ ጥበብ በመቶ ቀን በዛሬው ፕሮግራማችን ላይ ከጊዜ ጋር የተያዘ አንድ ሀሳብ ይዥ የላችሁን የመጣሁት እንዳስተዋላችሁት እንግዲህ ከመጀመሪያው የ መቶ ጥበብ ጀምሮ ስለ ጊዜ በጣም በተደጋጋሚ እናነሳለን አሁንም በሚቀጥሉ ጥቂት ቀናት ጊዜን የምናነሳበት ሁኔታ ነው ያለን የዚህ ትልቁ ምክንያት አንደኛ ጊዜና ጥበብ በጣም የተያያዙ ነገሮች ስለሆኑ ነው ሁለተኛው በአዲስ አመት ላይ ስላለን ከጊዜ አንጻር ያለንን ባህል ለመቀየር ጥሩ ጊዜ ስለሆነ ነው በሶስተኛው ደግሞ እንደ ባህል ምናልባት ሁላችንም እንደ ትልቅ ስራ ያለብን ኤሪያ አንዱ ጊዜ ስለሆነ ነው ስለዚህ በነዚህ ጥቂት ቀናቶች ውስጥ ጊዜ ላይ ያተኮሩ አንዳንድ ሀሳቦችን አነሳላቸኋለሁ ዛሬ ባለፈው ላችሁ ነበረ ጊዜን መግዛት ራስን መግራት የሚል ሀሳብ በተለይ ጣዳፊ ና አስፈላጊ በሚሉ ሀሳብ ላይ ባነሳሁት ነው ዛሬ ግን አንዳንዶቻችሁን በጠየቃቸው መሰረት ሪሊ ታዲያ ራሳችን እንዴት ነው ምንገራው ምንገዛው

ጊዜን ለመጠቀም የሚል ሀሳብ ስላለ እሱን ነው ዛሬ ሪሊ ራስን መግራት ወይም ራስን መምራት ወይም ራስን መግዛት የሚለው ሀሳብ ምንድን ነው የሚለውን ትንሽ ከጥበብ አንጻር እንድናየው ስለምፈልግ ነው ይህን ሀሳብ ለመጀመር አንድ በጣም አጭር ታሪክ ወይም ደግሞ ስባት ገብረ እግዚአብሔር በአንድ ጽሁፋቸው ላይ የጻፉት ትዝ ስላለኝ እሱን ሀሳብ ሼር ና ወደ ዋናው ሀሳብ ገባለሁ አንድ ሰው ከዘመቻ ሲመለሱ ያጋጠማቸው ታሪክ ነው እና ጌቶች ለ ስምንት ዓመታት ዘምተው ገዳጃቸውን በምስጋና ና በሽልማት አጠናቀው ግና ቤተሰባቸውን ለማግኘት ጓግተዋል እና ምንሽራቸውን ታጥቀው ዝናራቸውን አገልድመው ወደ መንደራቸው ሲቃረቡ አሽከራቸውን ገብሬን አገኙት ጌቶች ሁሉ ነው ገብሬ ገብሬ የመስገነው ጌቶች መቻል ቡች ብቻ ጌቶች ቡችዬ የምን ሆነ ገብሬ የቡሬ አጥንት ወጋው ጌቶች ቡሬ ላሜ ገብሬ አቡርዬማ የማ ለሜት የተስካር ጌቶች እሜቴ ሚስቴ ሞታለች ምን ገብሬ በምጥ ጌቶች ከማን አርግዛው ገብሬ እንጃ ብቻ እኩሉ ሰውን ይጠረጥራል ብሎ ያልቃል ታሪኩ እንግዲህ ገብሬ የዋናው ነገር ሀላፊነት እሱ ላይ እንዳለ ለማምጣት ጌቶችን በምን አይነት መንገድ እንዳስጓዛቸው ሁላችሁም ማየታቸዋል አንዳንድ ጊዜ ከጊዜ አንጻር የእኛን ሀላፊነት የምናሳብባቸው ነገሮች በጣም ብዙ ናቸው መጨረሻ ላይ ግን የዚህ ሁሉ ሀላፊነት ያለው ገብሬ ላይ ነው እና ገብሬ እንደ ጥሩ ወዳጅ እንደ ጥሩ ሰው ቡችዬን ቡርዬን እና ሜትዬን ሁሉ በሱ ጦስ ምክንያት እንግዲህ ከሞቱ በኋላ ግን የሄደበት መንገድ አለ እና እኛ ወደ ገደለው ወይም ደግሞ ወደ ዋናው ነገር መምጣት አለብን ዛሬ ለጊዜ የራሳችን ኃላፊነት መውሰድ አለብን ጊዜን መግራት ወይም ደግሞ በእኛ ሳይድ በኩል ወይም ለእኛ እንዲሰራልን ማድረግ የምንችለው በዋናነት ራሳችንን መምራት ስንችል ነው የሚለውን ሀሳብ በተዘዋዋሪ መንገድ የኃላፊነት ነጥቡን እኛው ላይ ያመጠዋል በሚል ይህን ታሪክ ላካፍላቸው የፈለግኩት ስለዚህ ጊዜን ለመግራት ራስን መምራት ያስፈልጋል እና የመጀመሪያው ሰውዬ ስዕል ላይ የምትመለከቱት ውስጥ ሆኖ ሲሾፍር ነው እና የእኛን ህይወት ማን ነው የሚሾፍረው ማን ነው ወደዚህና ወደዛ የሚዘውረን ያ ሰው ጊዜያችንን ይቆጣጠራል ማለት ነው እናንተ ጊዜያችሁን ካልተቆጣጠራችሁ በጣም በደስታ ጊዜያችሁን ለመቆጣጠር የሚፈልጉ የሚችሉ ብዙ ሰዎች አሉ ለምሳሌ ለራሳችሁ ፕሮግራም ከሌላችሁ ሰዎች ያወጡላችኋል እናንተ ጊዜያችሁን ካልፈለጋችሁት በጣም ብዙ ሰዎች ጊዜያችሁን ይፈልጉታል ስለዚህ ለጊዜያችን ሀላፊነት መውሰድ ይኖርብናል የሚለውን ለማድረግ ነው እና ሁለተኛው ስዕል ላያለችች ትንሽ ልጅ ይህንን ትልቅ ድብ ስትተሻሸ ይታያል እና ድቡ አቅም ስለሌለው ሳይሆን ወይም ደግሞ እሷን ፈርቷት ሳይሆን ልጅቷ በጣም ፍሬንድሊ ሆና ነው እንግዲህ ከድቡ ጋር ስለዚህ ድቡ ላይ ሳይሆን ጉልበቷን ያሳረፈችው ራሷ ላይ ነው ራሷን ስለገዛች ራሷን መምራት ስለቻለች ሪላክስ ማድረግ ስለቻለች ያው ድቡ ከእሷ ጋር ጓደኛ ጊዜ ጊዜም እንግዲህ ራሳቸውን ለሚገዙ ራሳቸውን መምራት ለሚችሉ ሰዎች ጓደኛ ነው ራሱን ለማይገዛ ሰው ራሱም መምራት ለማይችል ሰው ደግሞ ጊዜ ያው ባላንጣ ነው ጊዜ የዚ አይነት ባህር ያለው ስለዚህ ይህን ሀሳብ ነው የምናነሳው ስለዚህ ዛሬ ጥቂት ነጥቦችን ራሳችን የምንገዛባቸው ወይም የምንመራባቸው ነጥቦች ከጊዜ ጋር የሚዛመዱትን አነሳላቸዋል የመጀመሪያው ነገር ጊዜ ከራስን መምራት ጋር ሲነጻጸር ትኩረት ነው በአንድ ጊዜ ብዙ ነገር ማድረግ የምንገባን የምንችላቸው ነገሮች ሊኖሩ ይችላሉ ግን ፎከስ ማለት ምን ማለት ነው እሱ የምንሰራው ነገር ላይ ሙሉ ማንነታችንን መስጠት አንድ ነገር ጀምሮ እስኪያልቅ ድረስ መከታተል እና በአብዛኛው ብዙ ሰው ጊዜው የሚባክንበት ፎከስ ስለማያደረግ ነው የተለያዩ ነገሮች እናረጋለን አንድ ኦፍ ዘዴ የምንፈልገውን ወይም ደግሞ ማድረግ ያለብን ሳ እንገኛለን ፎከስ በአሁኑ ጊዜ ብዙ ጥናቶች የሚያሳዩት የብዙ ሰዎች ሰክሰስፉል ሰዎች ትልቁ ናቸው በጣም ኢንተሊጀንት መሆናቸው አደለም በጣም ሀብታም መሆናቸው አደለም ባለው ጤና አለው የተለያዩ ሌሎች ነገሮች አሉት እና ትኩረት የሚባለው ነገር ያለ ሚዛን ከሆነ ከሆነ ቦታ ላይ ቀርቅሮ ያስቀረናል ብዙ ሰዎች አክቸዋሊ ሰክሰስፉል የምትሏቸው ሰዎች በትኩረት ሰክሲድ ያደረጉና ወይም ይሳካላቸውና ግን በሚዛን ይወድቃሉ ምን ማለት ነው ወይ ስራቸው ብቻ ያተኩራሉ ወይ የሚወዱት ነገር ብቻ ያተኩሩና ሌላው ነገር ይበላሻል ስለዚህ የተበላሸው ነገር ይጥላቸዋል መልሶ ሰክሰሳቸው እንደገና እርግማን ይሆንባቸው ስለዚህ ትኩረትን ደግሞ የምንቆጣጠረው በሚዛን ነው ሚዛን ማለት ባላንስድ የሆነ ላይፍ በሁሉም አስፔክት ማለት ነው ሶስተኛው ደግሞ ኢማጂኔሽን ነው ጊዜን በራሳችን ማንነት እንድንገዛ ምንችል ለምንድን ነው እሱ ምናብ ወይንም ኢማጂኔሽን ለጊዜ ራስን ከመግራት አኳየ የሰው ልጅ አእምሮ ወይም ይሄ በተለይ ምናብ የሚባለው ክፍላችን በጣም ብዙ ነገር ተኝተን ያልማል ነቅተንም ደግሞ በብዙ ነገር ውስጥ ይገባል በጣም አክቲቭም ከሆነ ጊዜያችንን ያባክናል በጣም ደግሞ የማንጠቀምበትም ከሆነ ደካማና ስሎ ይሆናል ኢማጂኔሽን ፈጠራ የሚፈበረክበት ቦታ ነው የሰው ልጅ ኢማጂኔሽኑን በመጠቀም አስቡ በትራንስፖርት በእግር ከሚድ ጀምሮ አሁን በመንኮራኩር ህዋ ውስጥ መግባት ችሏል በእጁ ከመጽሐፍ ተነስቶ አሁን በተለያየ ኮምፒውተር አስቡ እና ብዙ የሰው ልጅ የፈጠራቸው ነገሮች በምናቡ ጊዜ እንዴት እንዳተረፉ ስለዚህ ኢማጂኔቲቭ ከሆንን ወይም ደግሞ ምናባችንን በጣም መጠቀም ከቻልን ራሳችን ላይ በምናደርገው በምናባችን በመጠቀም በመቻላችን ጊዜን ብዙ ሴቭ ማድረግ እንችላለን ማለት ነው አራተኛው ነገር ደግሞ ዲቮሽን ያመንበት ነገር ላይ አተኮርንበት ነገር ላይ ትኩረት ከነገሩ ጋር ያለን ግንኙነት ነው ዲቮሽን ግን ከልባችን ጋር ከውስጣችን አንድ ነገር በነፍሳችን መስራት ማለት ነው ያንን ነገር በፍቅር በደስታ እና በመሰጠት ስንሰራ ሆነን ይላል አንዳንድ ጊዜ አተኩረንም ዲቮሽን ከሌለን ነገሩን ልንጨርሰው እንችላለን ግን በዛ ውስጥ የሚባክን ጊዜ ያለ ዲቮትድ የሆኑ ሰዎች ምን ማለት ነው እሱ ሌላ ነገር ሊሰባቸው አይችልም አክቹዋ ዲቮሽን ወይም ደግሞ መሰጠት የትኩረትም የሚዛንም ምንጭ ነው እና ይሄ በጣም ኢምፖርታንት ነው ሌላው ነገር ደግሞ ጥድፊያ ወይም ደግሞ ጥድፊያ የሚለው ባለፈው ጥድፊያ ጥሩ አይደለም የሚል ስሜት ያስተላለፍ ሊመስላችሁ ይችላል መጥፎ ጥድፊያ አለ ዝም ብሎ ወደ ባተላይነት ወይም ብኩንነት የሚወስድ ጥድፊያ ነው ግን ይ ሴንስ ኦፍ አርጀንሲ እዚጋ ስዕሉም ላይ እንደምትመለከት ሽንታችን ሲወጥረን እንዴት ነው እሱ ያንን ሪሊቭ ለማድረግ ፎከስ አድርገን የምንሄደው ማለት ሌላ ነገር ሁሉ ትዝ አይለንም ድንገት እኛ ነገር ሲያጋጥመን ምን ማለት ነው ጥድፊያ ማለት አሁንን ለመጠቀም አሁን ሳያመልጠን የምንፈልገውን ነገር ለማድረግ ካለ የውስጥ ግፊት ነው የውስጥ ግፊት የውጭ ፍጥነት ይፈጥራል እና ግፊት የሌለው ሰው ተጎትቶ ነው የሚሄደው ወይ ተገፍቶ ነው የሚሄደው ወይ ፈርቶ ነው ወይ ተጭበርብሮ ወይም ደግሞ ለዚህ ነው ስለዚህ ከውስጣችን እድሜያችን ብዙ ላይሆን ይችላል ያለን ጊዜ ውሱን ነው እድል ሁሉ ጊዜ አይጠብቀኝም የሚል ሰው ሳም ሴንስ ኦፍ አርጀንሲ ያስፈልጋል ይሄ ጊዜን ከውጭ ሳይሆን ከውስጥ ማኔጅ የምናደርግበት ነገር ነው መጨረሻ ማነሳላችሁ ነገር ፍጥነት ነው እርጀንሲ ጋር ሊያያዝ ይችላል ፍጥነት ማለት ግን አንድን ነገር ከራሳችን ቀድመን መጨረስ ፍጥነት ብዙ ጊዜ ከሰው ጋር የምንወዳደርበት መሆን የለበትም ለምሳሌ ዛሬ የጨረስኩበትን ጊዜ ነገ ማሸነፍ እና ፍጥነት በሌለበት ሁኔታ ጊዜ ይባክናል ፍጥነት ራሱ ፎርሙላ ዲስተንስ ኦቨር ታይም ነው አንድ ነገር የምንሄድበት ርቀት ሲካፈል ለጊዜው ነው ስለዚህ ብዙ ጊዜ ባባከንም ቁጥር ፍጥነታችን ምንድን ነው የሚሆነው ትንሽ ነው የሚሆነው ፍጥነታችን ከጨመረ ደግሞ ምን ያረጋል ጊዜን ሴቭ እናረጋለን ማለት ነው ለምሳሌ በሩጫ ሜድ እና በእርምጃ መሄድ አንድ አይደለም አይደል በኮምፒውተር አንድ ነገር መስራት እና በእጅ መስራት ይለያል ቴክኖሎጂ ለምሳሌ አንዱ የሚያፈጥነን ነገር ነው አብሮ መስራት የሚያፈጥን ነገር ነው ለምሳሌ በማረፍ የሚያፈጥን ነገር ነው ብዙ ጊዜ ማረፍ የሚያፈጥን ላይ መስለን ይችላል እና ይህምን ያስታውሰኛል አንድ ጊዜ አንድ ሰው ትልቅ ዛፍ እየቆረጠ ከተዋት ጀምሮ እስከ ማታ ድረስ ዛፉን ሳይጨርስ ቆየና ጠዋት ሲያልፍ ያየው ሰውየ ማታም ሲመጣ የሰው ዛፍ ይቆርጣል አንድ ሰው ቅድሙን ዛፍ ነው እንዲሁን የምትቆርጠው ሲለ አዎ ባክ እኮ ዛፉ ወፍሮ መቁረጥና መጨረስ ቃቴን ሲል እንደት ሙሉ ቀን እንደዚህ ሊሆን ይችላል ምናልባት መጥረቢያ ደንዘው እንዳሁን ለምን ቁጭ ብለ መጥረቢያውን ስለው በዛውም አንተ ማረፍ ብለ ጉልበት መሰብሰብ ትችላለ ሲለ አየኔ ወንድም እኔ ኮ ጊዜ ቢኖረኝ እሱ ጠፍቶብኝ አይደለም ጊዜ የለኝም ብሎ ያው መቸርቸፉን ቀጠለ ማለት ነው እና አንዳንድ ጊዜ ፍት ያስፈልጋል በምናርፍበት ጊዜ ጉልበታችንን ስለምናድስ ጊዜያችንን መጨመር እንችላለን ና ይሄም አንድ ነገር ነው በአጠቃላይ ፍጥነትን ለመጨመር አንዳንድ ጊዜ ማረፍም ራሱ መንገድ ነው ብለን ማሰብ እንችላለን ስለዚህ በአጠቃላይ እኔ ትኩረት ሚዛን ምናብ መሰጠት ጥድፊያና ፍጥነት ብያቸዋለሁ ሌሎች ደግሞ እንደዚሁ ራሳችንን ጊዜን ለማዳን ና ጊዜን ለመጠቀም የሚጠቅሙን ዲስፕሊኖች አሉ እነሱንም ለማሰብ መነሻ እንደሚሆናቸው ተስፋ አድርጋለሁ ስለዚህ ነገር ደግሞ በሌላ ሀሳብ በዚሁ በጊዜ ዙሪያ መለሳለሁ እስከዛው በሰላም ቆይኝ